ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ በጥቂት ሰዓታት ውስጥ የተሰሙ ሰበር መረጃዎችን ይዤ መጥቻለሁ። አብራችን ቆዩ። አንጋፋው የባህል ድምፃዊ ቻይና ዱባለ ተገደለ። የሽናሻ ብሔረሰብ ባህላዊ ሙዚቃ ተጫዋቹ ድምፃዊ ቻይና ዱባለ በመተከል ዞን ቡለን ወረዳ በጉምዝ ሽፍቶች መገደሉ ተሰምቷል። ድምፃዊው በሽናሻ ዘፈኖች በብዙዎች ዘንድ ተወዳጅነት ያተረፈ ነበር። በሌላ ዜና የአምባሳደር ስዩም መስፍን ባለቤትና ልጅ ለሁለተኛ ጊዜ ፍርድ ቤት ቀረቡ። የአምባሳደር ስዩም መስፍንና የትዳር አጋር ወይዘሮ ፈለገ ህይወት በርሄ እና ልጃቸው አጋዚ ስዩም ለሁለተኛ ጊዜ በፌዴራል የመጀመሪያ ደረጃ ሁለተኛ ጊዜ ቀጠሮ ችሎት ቀርበዋል። መርማሪ ፖሊሲው በተሰጠው 8 ቀን ውስጥ የሰራቸውን የምርመራ ስራዎች ለችሎቱ ይፋ ያደረገ ሲሆን ከወንጀሉ ውስብስብነት አንጻር ተጨማሪ ምርመራ ለማድረግ 14 ቀን ይሰጠኝ ሲል ጠይቋል። ተጠርጣሪዋ የአምባሳደር ስዩም መስፍን የትዳር አጋር ሰኔ 28 ቀን 2012 ዓ.ም የመንግስት የኪራይ ቤቶች የነበረው ቤት ታሽጎ እና በተደረገ ብርበራ የተገኘ ሽጉጥ ራሴ ሄጄ ፖሊስ ጣቢያ እንዲመዘግብልኝና በወቅቱ ልፈርም ስል ቤቱ ከተፈተሸ በኋላ ትፈርሚያለች በሚል ምክንያት አልፈረምኩም ብለዋል። ከዚህም ባለፈም በቂ አድራሻ እንዳላቸው በመጥቀስ የእርሳቸው ሆነ የልጃቸው የጤንነት ሁኔታ ችግር ላይ ነው በማለት የደም ግፊት መጨመሩን በማንሳትም በድጋሚ መድኃኒት እንዳመጣ ይፈቀድልኝ፣ ልጄም ካለው የጤና ሁኔታ አንጻር በዋስ ወጥተን ከቤተሰብ ጋር ይቀመጥልኝ ሲሉ አቤቱታ አቅርቧል። ጉዳዩን የተመለከተው ፍርድ ቤት መዝገቡ በተመለከተ ተሳትፏቸው ተነጥሎ ይቅረብ በማለት ምርመራው እንዲቀጥል ለመርማሪ ፖሊስ ተጨማሪ ቀን ፈቅዷል። ለጤናቸው የሚውል አስፈላጊ መድኃኒቶች ታጅበው እንዲያመጡ ተፈቅዶላቸዋል። በመቀሌ ከተማ ጁንታው ቀብሮት የነበረ 13 የነዳጅ ታንከር ተገኘ። በመቀሌ ከተማ ልዩ ስሙ ገብርኤል ተብሎ በሚጠራው አካባቢ ጁንታው ለጦርነት ዓላማ ሊያውለው በድብቅ ቀብሮት የነበረ 13 የነዳጅ ታንከር ተገኘ። በታንከሩም ከ200,000 ሊትር በላይ ነዳጅ መገኙ ታውቋል። በመከላከያ ሰራዊት የ25ኛ ፈንቅል ክፍለ ጦር 2ኛ ብርጌድ 1ኛ ሻለቃ ምክትል ኦፕሬሽናል አዛዥ ሻምበል ዮሐንስ ማቴዎስ እንዳስታወቁት ጁንታው ለጦርነት ዓላማ አስቦ በድብቅ ቀብሮ የነበረው 13 የነዳጅ ታንከር በመከላከያ ሰራዊት አሰሳ በቁጥጥር ስር ውሏል ብሏል። በታንከሩ ከ200,000 ሊትር በላይ ነዳጅ መገኘቱን ገልጸው ጁንታው የትግራይ ሕዝብ በነዳጅ እጥረት እንዲቸገር በማድረግ ዘርፎ ለራሱ እኩይ ዓላማ ቀብሮት ቆይቷል። ሆኖም ጥቅመኛው ኃይል የደበቀውን ታንከር እንዲገኝ የአካባቢው ማህበረሰብ ከፍተኛ አስተዋጽኦ አድርጓል ብሏል። በአካባቢው ተቀብሮ ለነዳጅ ማጠራቀሚያ ሊውል የነበረው ተጨማሪ 9 ታንከር መገኘቱን ሻምበል ዮሐንስ ገልጿል። የህዋ ጅንታ ለራሱ ጥቅም ብሎ የቆመ የህዝብ ጠላት መሆኑን የሚያረጋግጡ የተለያዩ ተጨባጭ ማስረጃ እየተገኙ ስለመሆኑ አብራርቷል። በመቀሌ በተደረገው አሰሳ ለህገወጥ ተግባር ሲውሉ የነበሩ ቁሳቁሶች መያያዛቸውን መጠቆሙ ኢዜአ ዘግቦታል። በመጨረሻ መከላከያ ሰራዊት በህግ እየፈለጋቸው የሚገኙ የህወሓት አንኳር አመራሮች መበታተናቸውን አሳውቋል። ሰራዊቱ የህወሓት አመራሮች የተደበቁበትን ለጥቆማ 10 ሚሊዮን ብር ማበረታቻ እንደሚሰጥ ገልጿል። ጥቆማ ለሚያደርሱ አካል ደህንነቱ ተጠብቆ ማበረታቻው በሚስጥር ይሰጠዋል ብሏል። ሀገር መከላከያ ሰራዊት እየፈለግኳቸው ነው ያላቸው የህወሓት አንኳር የነበሩ አመራሮች የተደበቁበትን በአካል መጠቆም እንደሚቻል ገልጿል። በተጨማሪ የጥቆማ መቀበያ ስልክ ቁጥር ይፋ አድርጓል። በዚህም ጋር 0943471636 ደግሞ አለው 0943471336 እና 0125504348 በእነዚህ ስልክ ቁጥሮች የተደበቁትን የጁንታ አመራሮች ያለበትን ለጠቆመ የ10 ሚሊዮን ብር ማበረታች ሽልማት እንደሚሰጥ መከላከያ አስታውቋል።